بسم الله الرحمن الرحيم الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومواله يتوجداتنا يتكبراتشو تملكاتو تشاتشن نو طيقو يتسنيو برغراماتشن آهون يجمرال طيقو برغراماتشن اللي جمعة مشيس والساعت لينا دهود قندك مو سبع ساعت لأي ميتال ألف برغرامنو بزي برغرام يتلايو قنان تيمي متو طيقو تشاتشنن يتكبرو دكتر شيخ أبو بكر سليمان ወደሳቸው ማቅረብ ምላሽ እንዲያገኙ የምናደርግበት ፕሮግራም ነው። በፕሮግራማችን አስተያየት ካላችሁ ወይም ደግሞ ጥያቄዎች ካላችሁ በተጠቀሰው ስልክ ቁጥራችን በኩል ደውላችሁ ወይም ደግሞ መልእክት ትችላላችሁ። ተለያዩ የመልእክያ ዘዴዎች ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ሰነበታችሁ? አልሐምዱሊላህ ደህና ናችሁ? እናንተ? አልሐምዱሊላህ። ማሻአላህ። አሁንም የተለያዩ ጥያቄዎች ከተለያዩ አንቀጣጫዎች እየመጡ ነው። በቅድሚያ እንኳን ደህና መጣችሁ ኢንሻአላህ ወስጥላችን። ባረከላሁ ፊኩም። ወደ መጀመሪያው ጥያቄ እንለፍ። አቶ ሙሐመድ ከጎጃም ደውለውልን ነበር በ0910 መጨረሻው 71 የቤታችን ድመት የጎረቤታችንን ድሮና ጫጫቶችን በላባቸው በዚህ ጉዳይ ላይ እኛ በሐቅ እንያዛለን ወይ ይላሉ። አቶ ሙሐመድ አልহামዱሊላህ ወሰለላሁ ወሰለም ዐላ ረሱልላህ ወዐላ አሊሂ ወሰህቢሂ ወወላህ يعني جمت ماشي ميت يده تبلو يتمطى تبلو يمياز نغير ادلمنا لمتو هيدو سلبلا الناسو مياسكفلاچو نغير اينور يعني كان سات غربت يازا علماءوچ فقهاوچ يسكمطوچو احكاموچ يالو عندي تنسا انت اجلاي هنا لغوامان يزا ويدمو متغالب انسالتو تشلاش وي ميلا بانت اجلاي هنا يهن نغير كطفاچ የተፋችበት ሁኔታ አንተ እጅ ላይ ሆነ ስለሆነ አንተ መቆጣጠር የምትችልበት ሁኔታ ስለሆነ ይሄን አስመልክተው ጋራማ የምትከፍለው ነገር ነው አይደሉ። ሌላ ጊዜ ግን እሷ በተለምዶ ነፃ ሆና የምትሄድበት ሁኔታ ላይ ሆና የሆነ ቦታ ገብታ ስለጠፋች አቂል አይደለችምና እሷ ባጠፋች አንተ ተጠየቀም እና እቺ ድመት ደግሞ እንደ ሌላው አንገቷን አስረን ወይ ደሞ ልጓም አርገንላት ምን ይላት ነገር አይደለችም እና የጎረቤትን ጫጆ ስለበላች እኛን ከፍል እኛ መከፈል ግዴታ ሆነበት ማለት ነው። መልካም ዶክተር። ሪድዋን ከለጋምቦ አቀስታ ደውልልን ነበር በ0922 መጨረሻው 87 የባለቤቴ አባትና ቤተሰቦቿ ሙስሊሞች አይደሉም። በመሆኑም ባለቤቴ ኒካህ ሳስር ወኪል ሆኖ ያገባኝ የናቷ አጎት ነው። ይሄ ነገር በሸሪዓችን እንዴት ይታያል? ያው የአንዲት ሴት ወላጅ እሷን መዳር የሚችል የነበረ ሰው ይሄንን ነገር የሚከለክል ወይ ደሞ የመዳርን መብት ወይም sultaan የሚገፍ ነገር ከተከሰተበት ወይም እሷ ወደ እስላም ገብታ እነሱ ወላጆቿ አባቷ እንበል አባቷ አያቷ አይመሳሰሉት ኩፍር ላይ ከሆኑ ወይም ዘው ላይ ከቀሩ የሷን የኒካህ የመዳር ወይም እሷን የማጋባት sultaan አባቷ አይኖረው ሙስሊም ላይ ካፊር ሰው sultaan አይኖረውም። ምንም እንኳን አባቷን ቢሆን ግን የመዳር sultaan የለው ስብሃ ሃላፊነት አይኖረው። ወደ ማን የሚሸጋገረው በዚህ ሁኔታ ላይ? ወደ ቃዲ ዘንድ ስብሃ። ሌላ ደግሞ አባቷን በታጣ ወንድሜ ወይም አያቷ ከዛ ወንድሜ ከዛ አጎት የምትለው ላይኖር ነው ማለት ነው። ያ ህብረተሰብ ወይም እሷ ቤተሰቦች የሚባሉት የቅርብ ሰዎች እንዳሉ ክርስቲያን ቢሆን ወይም ሌላ እምነት ቢኖራቸው
ሊድሯት ስለማይችሉ እሷ ጉዳይ ወደ ቃዲ ዘንድ ነው የሚሄደው። ቃዲ ዘንድ ይሄድና ቃዲ ይድራታል፣ ወይ ደግሞ ሐኪም እንለዋለን በሸሪዓ። ያኒ ሙስሊሞችን በጠቅላላ የሚያስተዳድርና የሚመራ ሰው ካለ ወልይ የሌላቸው ሰዎች ወልይ እሱ ነው የሚሆን። ወልይ የሌላቸው ሴቶች ወልይ የሚሆነው እሱ ነው። ቃዲ አሁን በአሁን ባለንበት ጊዜ አንዳንድ አገሮች ላይ በተለይ እኛ ሀገር ላይ ይሄ ነገር ብዙም ላይኖር ይችላል። አንዳንድ አገሮች ላይ ቃዲ ከመግባትን በጣም ሙክሊፍ ነገር ብዙ ገንዘብ የሚያስወጣ አድርገው ሲስተሙን በዛ መልኩ ይዘረጉታሉ። እና ያኔ እዛ ሄደ ጋብቻ አደርጋለሁ ስትል አንዳንድ መስሪያ ቤቶች ላይ እንደሚታየው እኛም ሀገር ይሄን ያክል መክፈል አለብህ፣ እንዲህ ማድረግ አለብህ ሩሱ ማለት ነው። በሸሪዓ ለቃዲ የሚከፈል ነገር የለም። በሸሪዓችን እኛ ቃዲ ዘንድ ስንሄድ ስለፈረድክልን እንካ ይህን ብር ተብሎ ወይ ደግሞ እንድፈርድላቸው ይህን ክፈሉ የሚባል ነገር በሸሪዓ ላይ አልተቀመጠም። ቁዳቶች አንድ ኢማም ኢማም ሆኖ ሲያሰግድ እኔ ነው የማሰግዳችሁና ደሞዝን ስጡኝ አይልም እኮ። እኔማ የአካባቢው ሰው ኢማማችን ነው፣ የመስጊዳችን ኢማም ነው። ስለዚህ መኖሪያ መኖራል ይኖራል እና መቼ የሚበላው የሚጠጣው እንደዚህ እንደዚህ ያስፈልገዋል እስኪኛ ኡጅራ እናስብለት ብሎ ወይም ደግሞ እንስጠው ብሎ ሊሰጠው ይችላል። ግን እንዲህ አይነት ስራዎች ከመሰረቱ ሊላህ ተብሎ የሚሰሩ ናቸው። ቃዲነትም አስሉ እንደዛ ነው እና እኔ ስለፈረደልኝ ቃዲው አያስከፍለኝም። ያ ስለሆነ አሁን ግን ያለ ሁኔታ ብዙ ሁኔታዎች ቅድም እንዳልኩት አገራችን ውስጥ አሁን እኔ በሌሎች ቦታዎች ባየሁት አንዳንድ ሀገሮች ላይ በጣም ያከብዳሉና እንዲህ አይነት አስቸጋሪ ሁኔታ ሲኖር እሷ ገንዘብ የመክፈል ግዴታ የለባትም እና ለኒካሁ አላህን የሚፈራ ሰው አሁን የእናት ያጎትን ያለችው እንደዛ እሱ ሊሆን ይችላል ወይም ሌላም ሊሆን ይችላል። ያው ጠያቂያችን የጠየቀው ወንድ ነው። የሚስቱ የእናት አጎት ሙስሊም ቢሆን ዝምድና ባይኖራቸውም አንድ አላህ የሚፈራ ሰው ትንሽ ዒልም ያለው ሰው እንዴት አድርጎ መዳር እንደሚችል የሚያውቅ ሰው እሱን ሁለቱም ይመጡና ሐከምና ከፊ ዚዋጂና ይሉታል። በእኛ ጋብቻ ጉዳይ ላይ አንተን እንደ ቃዱ ያርገን ሾመናሃል። በእኛ ጉዳይ በሌላ ጉዳይ ሳይሆን እንደ ዳኛ አንተን ተሕኪም አድርገናል። አንተን እንድትዳኘን ወይ ደግሞ ይህን ጉዳይ እንድትፈጽምልን ሾመናሃል ይሉታል። ሁለቱ ረዱይና ማለት ነው፣ ተቀብለናል ማለት ነው። ያንን ይቀበልና እሱ በተሰጠው ሁለቱም በሰጡት ሙሉ ፈቃደኝነትና ሹመት ምን ያደርጋል? ይህች ልጅ ይድራታል ማለት ነው። ሲጋው እንደ አረብኛ አባባሉ ዘወጅቱከ ሙሐኪመቲ ፉላና ይላል። መህሩ መጠቀሱ ጥሩ ነው እና አላ መህሪ ቀድሩሁ ከዛ ወከዛ፣ እኔን በቃዲነት ወይም ደግሞ በእሷ ጉዳይ ላይ ኃላፊ እንደሆን የመረጠችኝን የወደደችልኝን እከሊትን በዚህ በዚህ ያክል መህር ድር ይላሃለው ይለዋል። እሱም ደግሞ ቀቢልቱ ዚዋጅህ አለል መህሪል መዝኩር ይላል። እሱም ወዷል። አሁን በአንድ በኩል ብቻ ሳይሆን ሁለቱም ናቸው መሆን ያለባቸው። በዚህ መልኩ ኒካሁ መታሰር ይችላል ማለት ነው። እና የእናቷ አጎት ያው ሁለቱም ፈቅደውና ወደው ይህን ጉዳይ እንዲያደርግላቸው ተቀብለውት ከዳረ ይቻላል። ይሄ የእናት አጎት ስለሆነ አይደለም። እዚህ ላይ ትንሽ ማብራሪያ ለመጨመር ያክል ሸሪዓ ዲናችን ላይ የእናት ወገን በዊላያ አይደርም፣ የመዳር ስልጣን የለውም። በዊላያ ሲባል ዊላያ አልኻሳ እንደሚባለው ማለት ነው። አሁን ቅድም በጠቀስነው አባት፣ አያት፣ አጎት እንደዚህ እንደዚህ በሚባለው አይደርም። ኢነማ ዊላያ አልዓማ ካለ በዚያ ይድራል። የእናት ወገን ሆኖ ቃዲ ነው መሰለን፣ የእናት ወገን ሆኖ ኸሊፋ ነው መሰለን፣ ሓኪም ነው። መን የቁሙ መቃመሁ አው መን የቁሙ መቃመሁ። እንደዛ ከሆነ ያንን ስልጣኑን ይዞ ሊድር ይችላል እንጂ በዊላያ የእናት ወገን ሲያልቅ ወደ የአባት ወገን ሲያልቅ ወደ እናት ይኬዳል የሚባል አይኖርም። ይሄ መታወቅ ያለበት ነገር ነው። እና የእናቷ አጎት ነው የዳሬን ሲባል አሁን በኖርማል ተርቲቡ የዊላያነት ስልጣን ተሰጥቶት ወይም ኖሮት ሳይሆን ኢነማ እነሱ በቃ እንደ አንተ ይህንን ኒካህ እንድታደርግልን
እኛ ወደናል ፈቅደናል ብለውት በዚህ መልኩ ከሆነ ይሆናል። መልካም። እንደ ይሄ ካልተገኘስ ዶክተር፣ አሁን እናት አጎት አጋባቸው ያው ስለሌለ አንተ ሁንልኝ በማለታቸው እሱ እሺ በማለቱ እንዲሁ እንደ ወኪልነት ይገኛል ማለት ነው። በማዕና ደረጃ እንደዛ ነው። አንዳንድ መዛሂቦች አያከብዱትም ነገሩ። ያኔ እንደ ማንኛውም ይህንን ነገር የሚገልጽ ሰውየውን የጋብቻውን ውል እንዲፈጽም መፍቀድን የሚያሳይ ቃል ከተናገሩ ያን የሚያሳይ ከተናገሩ ይበቃል። በሻፍዒ መዝሀብ ሲጋዎች አሉት፣ ነባር ያለባቸው ነገሮች አሉ። አላህ ሱብሃነሁ። መልካም ዶክተር። ሉባባ ከአዳማ ደውላልን ነበረ በ0936 መጨረሻው 31 ጓደኛዬ ኒካህ እናስራለን እያለኝ በጓደኝነት 4 ዓመት ኖረናል። በዚህ መሀል ልጅ ወለድኩኝ። በመጨረሻም ኒካህ ልናስር ስንስማማ አንዳንድ ሰዎች አሁን ኒካህ ማሰር አትችሉም፣ መጀመሪያ 4 ወር ወይም 6 ወር ተለያይታችሁ መቆየት አለባችሁ አሉን። በዚህ ዙሪያ ሸሪያው ምን ይላል? ይላል ተመሳሳይ ጥያቄ ከዚህ በፊት ተጠይቁ ነበር። ይህኛው ልዩነቱ 4 ወርና 6 ወር ሳይሆን አይቀርም እንግዲህ ትንሽ አንዳንዶች 3 ወር ይላሉ። ይህ የሚያሳየው ሰዎች ከግራም ከቀኝም በቃ እንዳጋጠማቸው ፈትዋ የሚያድሉ ሰዎች አሉ ማለት ነው የሚረጩ እና ይሄ ትንሽ ጥንቃቄ ይፈልጋል። የዲን ጉዳይ በልብ ወለዳችን የምናወራው ነገር አይደለም። እንዳመጣለን አንድ ሰው እንዲህ ማድረግ ነው ያለብሽ ብሎ ወይም ደግሞ እንዲህ ማድረግ ነው ያለብህ ብሎ ሲል እኮ ዲኑ እንዲህ ነው እያለ ነው። ይሄ የጥያቄና መልስ ውድድር አይደለም። ይሄ 50 ብር የመቶ ብር ጥያቄ እንደሚባለው ዝም ብሎ የመጣለትን እስኪ ከገጠመም ይግጠም ብሎ የሚመልስበት ነገር አይደለም። እንዲህ ነው ብሎ ሲመልስ አይቻልም ሲል ይቻላል ሲል ይህን ያክል መቆየት አለብሽ ሲል እንደ ማዕና የሚወስደው እሱ ምንድነው ዲኑ እንደዚህ ነው እያለ ነው። ሚን አይነ ለከ ሀዛ እኔ ኬት አመጣኸው አንተ ዲኑ እንዲህ ነው ለማለት ምን እንትን ተረሰ ግድ ዲን ላይ ደግሞ የዲን መሳኢሎችን ስናወራ የተጭበረበረብንን ነገር ወይም ደግሞ ግልጽ ያላለልንን ነገር እንዲህ ሊሆን እንዲህ ሊሆን ዲን የሰማሁት ወይስ ደግሞ ዲን የሰማሁት ይቻላል ነው አይቻልም ነው የተባለው? በቃ አንዱ ንምረጥ አይሆንም። ዲን ላይ እንደዚህ የለም። ያኔ እንደ ፀሐይ ውልል ወለል ያለልህ ነገር ግልጽ ያለልህ ነገር ሲሆን ተናገር። ደኸለከ ሸክ ጥርጣሬ ገባ፣ ማዕሉማትህ ላይ ትንሽ መንገጫገጭ ነገር፣ ቁም። ምን አስቸኩለህ አንተ እያወራህ ያለው ስለ ዲን ነው። ይሄ የአላህ አምር ነው ልትል ነው። ይሄን ካልሰራህ እኮ ቅጣት አለብህ ልትል ነው። ይሄን ከሰራህ እንዲህ ልትል ነው። እና ይሄ ከባድ ነገር ነው። ከኋላ የተረተበ ዐለይሂ ኡሙር ብዙ ነገር ነው። ከኋላ ተከትሎ ይመጣው ካገኘ አገኘው ካላገኘ ችግር የለውም አይደለም። እና ይሄ እንደ ቀስቱር ወራ ማለት ነው። እንደዛ አይደለም። አሶብተ ወይ ለምትስብ እንደሚባለው አይደለም። ይሄ እና ጥንቃቄ ይፈልጋል። ወደ መልሱ ስንመጣ ከዚህ ፊት እንደመለስ ነው የሐራም ውሃ ሑርማ የለው ክብር የለው። እና በሐራም ቆይተው ከዛ በኋላ ወደ ኒካህ እንምጣ ካሉ ወዲያውኑ ወደ ኒካህ ይመጣሉ። ፉቃሆች የሚናገሩት ነገር አላቸው። እንደ ኒካህ ሰሒሕነት ሰሒሕ ነው፣ ዒዳ የሚባል ነገር አይጠበቅለትም ይላሉ። ዒዳ የሚባል ነገር አይጠበቅለትም። የሐራሙንና የሐላሉን ልጅ ከተፈጠረ የሚል ለመጠበቅ ከኒካሑ በኋላ ይህን ያክል ጊዜ ትቆይ፣ ይሄ ራሱን የቻለ መስአላ ነው፣ ሌላ ጉዳይ ነው ማለት ነው። ግን እሱ ማግባት አትችም ኢላ ይሄ ነገር ካልሆነ 6 ወር 4 ወር እየተባለ አንዳንዴ 3 ወር የሚልም አለ። ከዚህ ቤት እንደተነሳው እንዲህ አይነት ቅድመ ሁኔታዎችን ማስቀመጥ ይሉ ሰሒህ ትክክል አለ። መልካም ዶክተር። እንደው በዚህ አጋጣሚ ማለት አብሯት ነው የነበረው የሰውዬ ኒካህ ልታሰር ነው
ስለዚህ በዚህ መካከል ርግዝና ሊኖር ይችላል ምን ሊኖር ይችላል የሚባለው ነገር አይታይም ማለት ነው አይደለም እንደ ኒካህ ኒካህ ለማሰር አይታይም መልካም ዶክተር ከዱባይ ኢክራም ሰይድ ደውላለን ነበረ ዶክተር السلام عليكم ورحمة الله وبركاته تلالج الله جزاكم تفدر بارسكو يكفر اللي بلالج تياكي نبريني عندي سيد كوان دقار يسو قادين يوش كسوام كسوم على في هونو سيريا يميبال استساس سرواتشو يبن دين دالة تادا أباتوام بيتسابو توام سلم ماوكو أباتوا السلم يودو سو ليدراتي النسا ሲሪያ ያሰራት ሰውዬ ቶሎ ፈታት ነገር ግን 3 ወር ሳትጠብቅ ነበር አባቷ ይዳራት ዶክተር እንዲያለው ክስተት ኒካሁ ላይ ችግር ይፈጥራሉ ምንስ መደረግ አለበት ብታብራሩልኝ ባረከላሁ ፊኩም በመጀመሪያ ስለ ሲሪያ የሚባለው ነገር ኒካሁን እንዴት ነው ያሰሩት ነው ሸሪዓዊ ይዘት አለው ወይ بمذهب من المذاهب كمذهبات انه عنده لا شرعا مسفرتوچ ያሟላነው ወይስ አይደለም ይለውን መታየት አለበት እንዴት ነው ያደረጉት ያው በጥቅል ከሷና ከሱ እንዴት ብሎ ነው የተወረው የተጠየቀው ሸርጦችን ባሟላ መልኩ በየትኛው መذهب በአንዱ መذهب ሊሆን ይችላል እነሱ ያሉበት ጠያቂ ወይም ደሞ ጠያቂዋ በሚኖርበት በሚያቁት መذهب صحيح من ميون بث ملكو كتاسره اجتهاد اجتهادا افرسو ني معنات عند مذهب هي عنده هنا ولو فتوى كسطى بهالا تككلوا له كسطى بهالا بزي فتوى عند نغير كتقواطره كتاسره بهالا لانياو مجتهد متو ايهونن بلو يعني ما فرس ايشرم يراسو يتالو يا مذهب የራሱ ሹሩጦች አሉት ግን ይሄንን ነገር አያፈርሰው አያፈርሰውም ሲባል ሻፊዒ ሐነፊዮችን እናንተ ዚና ላይ ናችሁ አይሏቸውም መቼም በጅቲሃድ ብለው ጅቲሃድ ነው ብለው ይስዱላቸዋልና ይሄም ሁኔታ ለአድሪ ቤትኛው መዝሐብ እንዴት እንደሰሩት ጓደኛና ጓደኛ የሷ ጓደኞችና የሱ ጓደኞች እናም የተባለው አላሁ አዕለም ምን እንደተከሰተ ግን የሸሪዓ ይዘት ባለው በአንዱ መዝሐብ በሚበቃበት መልኩ ኒካሁ ከታሰረ ለምሳሌ ከሐነፊ መዝሐብ ጋር በሚገጥም መልኩ ኒካሁ ይታሰር ከዚያ እንደገና አብረው ኖረው ተገናኝቷት ኒካህ በሚባለው መልኩ ሲፈታት እንደገና ዒዳዋ ሳያልቅ ወደ ሌላ ባል መሄድ አትችልም ዒዳዋ ሳያልቅ አሁን ይሄ ሱብሃንአላህ እንደዚህ በዚህ መልኩ የሚያደርጉት ነገር የሸሪዓን እይታ ባላገናዘበ መልኩ ሸሪዓው እንዴት ነው የሚያየው ይሄን ነገር በሚለው ሁኔታ ሳያገናዘቡ ዝም ብለው ስሜትን ተከትለው የሚሄዱ ሰዎች ይሆን ነገር ላይ ወድቃሉ ያሩጠው ስሜት ነው ስሜቱን ማርካት ብቻ ነው የሚታየው አቂበቱል አምር የሚለውን ነገር አያስበው ከዚህ በኋላ ምን አለ የሚለው እንዲህ አይነት ነገር ላይ ሸርጥ ሳይጠብቁ ወድቀው ከነበረ በየትኛው መذهب صحيح የማይሆንበት መልኩ كان في زنا معناته ነው الفاحشة ላይ ነበሩ ዝና ላይ ነበሩ በአንዱ መذهب صحيح የማይሆንበት መልኩ ኒካሁ ታስሮ ከነበረ ከተፈታች عدها سالك دي ترون الا بالني ያገባት አይቻል ايهኛው مذهب الصحيح من يكون النكاح كتبت عدوا القون علماء تشكمطوا النجر عليكو عندي وطء بالشبهه يبقى النجر الشبهه نورو كتغنانيات يسو مستغنانيه شبهه اشتبه عليه مما يبقى له انا اساسلوبت ايه النجر علماء تشكمطالو ايه هون معذور بيهون بس نغير سلهونا اند فاحشه اند زنا يكوترمنا عيد دا متبقى لبات الله
ይላሉ እዚህ ቦታ ላይ እና ይሄኛውም في مذهب من المذاهب صحيح ነው ወኒካህ ተወስዶ ከተፈታች ዒዳዋን ሳትቆጥር ሳትጨርስ ወደ ሌላ ባል አትገባም ያው ከተገናኛት ነው معروف ሳይገናኙ ተፈቱ ቢሆን ኖሮ والمطلقة قبل الدخول بها لا عدة عليها يعني ሚስቱን አግብቷት ንግንኙነት ሳያረጉ በፍጹም ቢፋቱ ዒዳ የለባትም በዚያው ቀን ሌላ ባል ሊያገባት ይችላል ግንኙነት ካለ ግን ዒዳ መጠበቅ አለባት ስለዚህ ኒካሁ ትክክል አይሆንም ከኒካህ ትክክለኛ ነው ሸርጦች መካከል አንዱ ان لا تكون الزوجه في عده غيره ይላል في عده غيره ከሱይላ ካለ ሌላ ባል የዚያ ሰው ዒዳ ላይ ካለች አዎ ኒካሁ አይሆንም ይላል ሸርጡ ከዚያ ነፃ መሆኗ ነው እና እንዲህ የተመታተ ነገር ውስጥ የሚገባው ሰው መጀመሪያ ይቅዳም ሲያረግ ወደ አንድ ነገር ሊገባ ሲል አይጠይቅም ነገሩ ካለቀ በኋላ ይጠይቃል አንተ ዝም ብለህ አውቶቡስ ተራ ይድሮ መነበረበት አሁንም አለ እንግዲህ በተወሰነ መልኩ ዝም ብለህ አንተ መሄድ ይፈልከው ወደ እንበልና ወደ ሐዋሳ ነው እንበል አንተ ቀጥ ብለህ መጣህና ይሁን መኪና ውስጥ ገባ አልጠይቅም ይተረ ብዙ መኪና ነው ዘይቆም ገብተ ከዛ ከደረስክ በኋላ ሱሜደው ወደ ጎንደር ነው መሰለኝ የሚባለው ይመስላል ስማው ጎንደር ከደረሰ በኋላ ይሄ ባሱ ለት ነው የሚሄደው እንትላ ምን ይጠቅማለሁ መጀመሪያ ማድረግ ያለብህ ይሄ ባሱ ለት ነው እኔ ሐዋሳ ነው የሚሄደው ያ ሐዋሳ ባሱ የቱ ጋር ነው አሁንም ሰዎች የሆነን ነገር ይዘው ይነግሩና ሄደው ከጨረሱ በኋላ እንዴት ነው ይሄ ነገር ይቻላል እንዴ ዓለሞቹን ይያሉ ለማንኛውም ሙከለፍ ለመጠየቅ የደረሰ ሰው አንድ ነገር ውስጥ ከመግባቱ በፊት ስለሚገባበት ነገር ማወቅ አለበት ማይቻል ከሆነ ሊቱ ሚቻል ከሆነ ሊገባበት እና ሁላችንም ይሄ ተመልካቾቻችን አደራ ምንላቸው ነገር የማናቀውን ነገር ሳንጠይቅ እንዳንገባበት እንጠይቅና አረጋግጠን እንግባበት ዘሪ سبحان الله እቺ መጠየቃችን ራሱ አንድ ትልቅ ኒዕማ ነች አሁን ወንድሞቻችን እየጠየቃሉኛ አላህ ባሳወቀን ከዑለሞቻችን ወሰድነው መልሳለን ሙፍቲዎች አይደለን እኔ ሙፍቲ አይደለሁም እንማ አላህ ያሳወቀኝን ከመሸይኾች ነቅል ማረገው መልሳለሁ ብዙ የማይጠይቅ ነው አብዛኛው ማህበረሰብ ሲታይ አይጠይቅም የማይጠይቀው علمه فول ነው አይደለም ወልቶ አይደለም ቀውል ነገር ብዙ ነገሮችን በደንብ አዳርሶ አይደለም ላ አቅምም አይጠይቅም ያ الله اكبر ምን አይነት حياة ነው የሚመራው እንደነሰውና ቤቱ ቁጭ አይደለም ያው ሱቁጭ ለማለት እኮ ማውቅ አለበት ቁጭ ማለት ይፈቀዳሉ አይደለም እና ሱቁጭ ማለት እኮ لعله يضيع واجبا عند النساء ቁጭ ማለት واجب ነገር እኮ ضيع ያረገ ይሆናል ሚስቱን ያስራበል ይሆን ይችላል ና ቁጭ ማለት እንኳን ማይፈቀርለት ይኖራል ማለት ነው ይሄ ራሱ ዒልም ይፈልጋል እና እሱ ነገሮች ውስጥ ይገባል ይሄ ነገር መጣገባ ነገር ይገባበታል ይሄ ነገር ሙዓመላ አለ ሲባል እንዲህ ገንዘብ የሚያስገኝ መንገድ ነው እንዲህ ሲባል ዘሎ ይገባል እንዴት ነው እስኪ በቃ እንግባበት ለዒልም ላይማር ወላ ይጠይቅ ሱብሃንአላህ ሱብሃሉ ከባር ነውና አሁን ይሄ ጥያቄ የመጣው ነገር ነው እንዴ ድምልቅልቅ ያለ ነገር ውስጥ የሚገባው ሰው ዒልሙን በደንብ ሳይረዳው ሳይጠይቅ ሲቀር ነውና እንጠይቅ እንረዳ እንማር ከዚያ አውቀን መግባት ያለብን ነገር ውስጥ እንግባ መልካም ዶክተር የተከበራችሁና የተወደዳችሁ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ የተሰኘው መሰናዷችን ነው ካፍታ ቆይታ በኋላ ተመልሰን እንገናኛለን አሁንም አብሮነታችሁ ከኛ ጋር አይሁን ተመልካቾቻችን ተመልሰን ተገናኝተናል ጠይቁ ከናንተ የተላኩልን ጥያቄዎች ወደ ተከበሩ ዶክተር ሼክ አቡበከር ሱሌማን ያቀረብን ሸሪዓዊ ምላሽ እንዲያገኙ ያደረግን እንገኛለን አሁንም ኢንሻአላህ የቀሩ ጥያቄዎች አሉን አሁንም አብራችሁን ሆኑ ዶክተር ሙባረክ ከወለጋ ነቀምት ደውሉልን ነበር በ09
33 መጨረሻው 34 ሶስት ጥያቄዎችን ጠይቋል። የመጀመሪያው የክርስቲያን ስጋ በተመለከተ ሸሪዓዊ ህግሙን በትነግሩን የሚል ነው ዶክተር። የክርስቲያን ስጋ يعني كالله الى الان ጠርተው የሚያርዱ ሰዎች እነሱ እርድ በተመለከተ ተቀለልስ እናደርገው በሸሪዓው ሸሪዓው ይፍርዱ الله تعالى كلكلوتال حرمت عليكم الميتة والدم ولحم الخنزير سلازي قدائي يم يوراو آية الزيهولي وما أهل لغير الله به الله يميل تتقصوا لسورة المائدة لي إيه وما أهل لغير الله به مالت كان الله للا يتنسبت سيتارد بمتارد بساعت كان الله للا يلا ድምጽ ከፍተርጉ ይተጠራበት። ይሄ ነሳራዎችኛ ሀገር ላይ ሲያርዱ ወይም ክርስቲያኖችኛ ሀገር ላይ ሲያርዱ ምን ሰማው ነገር ነው? እንኳን ሲያርዱ አይደለም ሁሌም እንለው አለ ዳቦ እንኳን ሲቆርሱ የሚሉት ነገር አላችሁ ድፎ ዳቦ የሚባለው ወይም ደሞ ኬክም ሲቆርሱ እና ኩፍር ነው የሚጠሩት። ምንድነው የሚሉት? ያኔ አባትን ይጠራሉ ጌታን አላህን አባት ብለው አስባብ ነው የሚሉት እና ወልድ ይላሉ እንደገና ልጅም አለው ብለው እንግዲህ እንደገና ወመንፈስ ቅዱስ ይሉና ሶስቱን ደግሞ አሐዱ አምላክ ይሏቸዋል አሐዱ አምላክ ይሏቸዋል እና አባትን እንጂ ጠሩት አላህን አይደለም አላህ አባት አይደለም ልጅም አይደለም መንፈስ ቅዱስ አይደለም ሶስቱም አንድም አይደለም አላህ ሱብሃነሁ ወተዓላ ثالث ثلاثه አርገው ነው የሚቆጥሩት አላህ يعني كسوستو عنده عنده مالتنا وين سوستنيا سيسو عرقو عندنا دي سوستم عنده مناتشو إلا لونا إهين ان كفراتشو انت ارتو ياردو ارد باكتنو باكتنو يعني يباكتال مالت حرامنا ومبلاتو نجيسنا حرامنتو لنيا بتشاير الله ራሳቸው ላይ ማህራም ነው ያአላህ አብከተው ታለ እነሱ ራሳቸው የበከተ መብላት ከለከሉ ለነሱ እንኳን ሐላል አይሆንላቸው ያኢላሂ ሱብሃነሁ አማ ጣዓሙና እኛ ቢስሚላህ ብለን ያረድነው ለነሱ ሐላል ነው طيب ነው ይሄ ንጹህ ነው ማለት يعني شريعه حكم نطبقه يتارد ነው ኩፍራ አልተጠራበትም ሲተረድ هنا وطعامكم حل لهم قران لا يعني ان انت مغب سيبال ارد معناتنا سغاچن للناس حلال نو قران بجلس اسفروت اسكمتو تال ينسوسا الناس اهل الكتاب ميبالوت شرط بتطبق ملكو الناس بيهونو كفر ترتو قال اردو بسم الله بلو بيردو لمصاري ደሞ ክርስቲያናው ቢስሚላህ ይላል እንዴ አንዳንዱ ሰው አረብ ሀገር ውስጥ ክርስቲያኖች ነበሩ አሁንም አሉ። አዎ አረብ ሀገር ውስጥ ሉብናን ውስጥ ይገኛሉ ሶሪያ ውስጥ ይገኛሉ ኢራቅ ውስጥ ይገኛሉ እዛ ውስጥ የሚገኙት ክርስቲያኖች አላህ ይላሉ እና ቢስሚላህ ማለታቸው በዒድ አይደለም ገሪብ አይደለም ይላሉ ሲያርዱ አህለ ኪታብ የሚባለው ሸርጥ ያሟሉ ሆነው ዘራቸው ከዚያ ተያይዞ የመጣ ማለት ነው። እንደዛ ሆነው ይሁዲ ወይም ነስራኒ ሆነው ቢስሚላህ ብለው ቢያርዱ ይበላ ነበር። ለምን? አላህ ሱብሃነሁ ወተዓላ ሐላል አርጉልናልና يعني የነሱ ምግብ ለእናንተ የእናንተ ደግሞ ለነሱ ሐላል ነው ብሎና አላህ ሱብሃነሁ ወተዓላ ይሄ እነዚህን ሸርጦችን ያሟላ ነው እንጂ እነዚያ ሲያርዱ ኩፍር ጠርተው የሚያርዱትን አይደለምና አለ ኩሊ ሐል ጠያቂያችን ከነቀምት ነው የተባለው ተጠይቀው አገራችን ውስጥ ያለው ሁኔታ ነው አገራችን ውስጥ ያለው ሁኔታ ይሄ ነውና ሌላም ሀገር ቢሆን ነስራኒ ተብሎ ይሁዲ ተብሎ ኩፍር ጠርቶ ካረደው በክት ነው ይበክታልና ማለት አይቻልም።
በዚህ ሁኔታ ላይ መቼም ይሄ ሳይጠቀስ ይታረዳል ማለት በሀገራችን በኩል ሙስተባዕድ በጣም የራቀ ነገር ከመሰረቱ አህለል ኪታብ የሚባለውን ስያሜ የሚያገኙ ሰዎችስ የሚለውም ይታያል። እንደገና ናቸው ወይ እነዚህ ናቸው ወይ? ብዙ ሙርተዶች አሉ። እዚህ ፊት አንስተው ነበር ስለ ጋብቻ ተነስተው ነስራንያን ክርስቲያን ወይም ደግሞ የሁዲያን ማግባት ይቻላሉ የሚባለው ስለ እሱ ተነስቶ እንዳወራ ነው። ኪታብ የሚባለው ሸርጡን እንዲያሟላ የሁዲ ካለው ሰይዱና ዒሳ ከመላካቸው በፊት የእሱ አያቶች በይሁድነት ዲን ላይ የነበሩ ናቸው እንዲያለ ተያይዞ እሱ ጋር ደረሰ። ነስራኒ የሚባለው ክርስቲያን የሚባለው ከነቢዩ ቢዕታ በፊት ነቢዩ ከመላካቸው በፊት ቀብለ ነስኽ ሸሪዓቲ ዒሳ የእንጂል ሸሪዓ ነስኽ ከመደረጉ በፊት አያቶቹ በዚያ ዲን ላይ የነበሩ ከሁለት ሺህ ዓመት በፊት በቃ እንደዛ ማለት ነው። እና ወይ ደግሞ ከ1500 ዓመት በፊት ሊሆን ይችላል። ያኔ ከነስኹ በፊት ተያይዘው እዚያው ዘራቸው የቀጠሉ እንደዛ ነው እንጂ አሁን የደቡብን ክፍል በተለይ ከተመለከት ነው ሙምኪን ኦሮሚያ ውስጥም እንደዚያ ሊያጋጥም ይችላል። ብዙዎቹ ወደ ክርስትና ገቡ የተባሉ ሰዎች ሙርተዶች ናቸው። ሌላ እምነት ነበር እዚያ ፊት ሙስሊም የነበሩ አሉ። አፄ ዮሐንስ ጊዜ ብዙ ሙርተድ የከፈሩ አሉ። እውነት ነው። ይሄ ደቡብ ላይ ብቻ አይደለም፣ ወደ ሰሜኑ ክፍልም በብዛት ስተዋረዛ ነው። እና ከዚያም በኋላ የመጡት አፄዎች አክፋሪ ኃይሎች የመሳሰለው አሁንም የምናየው የአክፍሮት ኃይሎች በጣም ተሰራጭተው እናገኛለን። በተለይ በደቡቡ ክፍል ያ ሁላ ሰው አሁን ክርስቲያን ነኝ እያለ የሚያወራው መጀመሪያ ወይ አስሎ ሙስሊም የነበረ ወይ ደግሞ የሆነ ፓጋን የነበረ ሃይማኖት የለሽ ብሎ ዘለን ድንጋይም ሊያመልክ ይችላል። ከዚያ ክርስቲያን ሆንኩኝ ያለ ነው። እነዚህ በሙርተድ ሁክም ነው እንጂ አስል ክርስቲያን ተብሎ አይወሰዱም። እነዚህ ራሱ አይጨምርም ማለት ነው። እና ነገሩ ጥንቃቄ ይፈልጋል። ዛሬ አንዳንዶች ዝም ብለው ሄደው ሙስሊም ስጋ ቤት እዚህ እያለ ከክርስቲያን ስጋ ቤት ምግብ የሚገዙና ይበሏሉ ወይ ስጋ ገዝተው ይመጧሉ። ለምን ሲባል እንዴ አላህ ፈቅዶት የለ እንዴ ይላል። ቆም ብላችሁ አስቡ። እነዚህ ሰዎች ምን አድርገው ነው ይህንን ያረዱት? አላህ ራሱ የነገረን ነገር አይደለም። ፈትዋ ተብለው ደጋግሞ ይህን ነገር ሐላል ነው እያሉ ብሉ እንደማለት በቃ ግፊት እያደረጉ ያሉ ሰዎች አሉና በቲቪ ደረጃ ሱብሓነላህ። እኛ የተበላሹ ነገሮችን ማስተካከል ግድ ስለሆነ ሸሪዓዊ ብይን ስለሚያስፈልግ ከዚህ በፊት በብዙ መንገዶች አብራርተነዋል። አሁን ደግሞ በቴሌቪዥን ደረጃ እንደዚህ መብራራቱ ይጠቅማል ኢንሻአላሁ ተዓላ። ሙስሊሙ ይጠንቀቅ እንደዚህ አይነት ውዥንብር ውስጥም እንዳይገባ። መልካም መልካም ዶክተር፣ ወደ ሁለተኛው ጥያቄ እንለፍ። ሲፈቱል መዓኒና ወልማነውያ የሚባሉትን ብታብራሩልን ይላል ሙባረክ ከወለቀ። ማሻአላህ። ሲፈቱል መዓኒ ሲፈቱ መዕና ይባላል። ጀምዕ ሲሆን ሲፋቱል መዓኒ ይሆናል። ሌሎቹ ደግሞ ሲፋት መዕነውያ ይባላሉ። ቀላል ነው ኢንሻአላሁ ተዓላ። ሙምኪን ዓቂዳ ጣሐዊያ ከተከታተለ እዛ ላይ የተነሱ ነገሮች አሉ በሲፋት ዙሪያ። ሲፈቱ መዕና ምንለው አንዱ ነጥለን ስንናገር ሲፈቱ መዕና ለአላህ ስብሓነሁ ወተዓላ የተገባው የሆነ ባህሪ ለሁ ውጁዱን ሐቂቂ ያኒ ያለ የተረጋገጠ ሲፋ ነው ባህሪ ነው። ለው ኩሽፈ ልሒጃቡ ዓና ለረአይና ይላሉ ዑለማዎቹ። ኡሱል ዲን ዑለማዎች ሙተከሊሞቹ ማለት ነው፣ የዓቂዳ ዑለማዎች። ይህን ያው እንደ መግቢያ እናርግና አላሁ ተዓላ ዛት መውሱፍ ቢሲፋት ነው፣ ሐቂቃ አለው አላህ። ለእኛ ግን ጂስም አይደለም፣ ዛት ሲባል አካል ማለት አይደለም። ሲፋቶችም አሉት። ሲፋቶች
አሉት ስንል እንደኛ አራዱ የሚባለው ነገር አይደለም። የኛ ባህሪ የሚገኝ የሚጠፋ የሚፈጠር የሚጠፋ የሚፈጠር የሚጠፋ ያኒ እኛ ላይ እየተከሰተ የሚሄድ እንደገና በአዲስ መልክ የሚከሰት እንዲህ ያለ ነው። የአላሁ ተዓላ ባህሪ ግን እንደዛ አይደለም። ሲፋው እንደኛ አይደለም። በአቅላችንም እንዲህ ነው ብለን ማሰብ አንችልም። እናምናለን ሲፋቶች እንዳሉት ሰሚዑን፣ በሲሩን፣ ሙተከሊሙን፣ ዓሊሙን፣ ቃዲሩን እናምናለን። ግን እንዲህ ያለ ነው ብለን ግን አንስለው። አሁን ትንሽ ጠለቅ ያለ ጥያቄ ስለሆነ ነው አድማጮቻችን ተከታታዮቻችንም ልባቸውን ሰፋ አድርገው ትንሽ ይስሙ። ሲፈቱ ማዕና ሲባል ሲፈቱን ለሃ ውጁዱን ሐቂቂ አላሁ ተዓላ የተስፉ ቢሃ አላህ ሒጃቡን እኛን እንዳና የጋረደንን ሒጃብ ቢያነሳው ኖሮ ቢያነሳልን ኖሮ ከኛ ላይ ያንን ሲፋ እናየው ነበር። እናየው ነበር ሲባል ዛት ሆኖ ማለት አይደለም፣ አካል ሆኖ ማለት አይደለም፣ ወይ ደግሞ የሚዳሰስ ነገር ሆኖ ማለት አይደለም። ግን አላህ የከለከለን ግርዶሽን ቢያነሳልን፣ እኛ ላይ ያለውን ሒጃብ ቢያነሳልን ማዕና ቃኢም ስለሆነ ያለ ነገር ስለሆነ እናየው ነበር ይላሉ። ይህንን ሲፈቱ ማዕና ይላሉ። ያኒ ትንሽ ስንጨምር ዛኢድ ዓላ ኢዕቲባሪ ልዓቅል ዓቅላችን ኢዕቲባር የሚያደርገው ማለት ከሚያስበው ነገር አሁን ዚህናችን ላይ ያለ ነገር አለ። አንድ ነገር እንዲህ ነው ብለን ምናምነው ነገር ከዚያ ደግሞ አላሁ ተዓላ ቢያሳየን ደግሞ ማየት ምንችለው ያንን ራሱን ነገር ደግሞ አለ። ለምሳሌ ወደ መክሉቅ እናምጣና ስለ መክሉቅ ትንሽ እናውራና ቅያስ ለማድረግ ሳይሆን ነገሩን ለመረዳት ያክል ለምሳሌ አንድ ነገር ይሄ ጠረጴዛ ብለን ብንል ይህን ጠረጴዛ እኛ ዚህናችን ላይ ኢዕቲባር እናደርገዋል። ጠረጴዛ የሚባለውን ነገር ለሁ ውጁዱን ፊ ዚህን ይባላል። ለዚህን ልባችን ላይ ውጁድ አለው። ያንን ሐቂቃውን ልባችን ማወቁ ማለት ነው። ወለሁ ውጁዱን ፊ ልኻሪጅ ይባላል። ይሄ ደግሞ ኻሪጅ ዚህን ደግሞ ያ ነገር አለ ነገር ዚህን ውስጥ የዚያን ሐቂቃውን ማሰብህ የሚባለው ነገር ማለት ነው። ጠረጴዛ የሚባለው አራት እግር ያለው ምናምን ያን ነገር ማወቅህ ምን ማለት ነው የሚለውን ነገር ማወቅህ ዚህንህ ላይ ውጁድ አለ ይባላል። ኻሪጅ ላይ ደግሞ ከዚያ ከዚህን ውጪ ደግሞ በሐቂቃ ደግሞ ውጁድ አለው ይባላል። ጠረጴዛ ስትል ደግሞ ሊሳንህ ላይ ወይም ደግሞ አንደበትህ ላይ ተገኘ ይባላል። ተገኘ ማለት ያ ዚክሩ ተገኘ ማለት ነው። ሐቂቃው ማውሳት ስትጽፎ ደግሞ ብዕርህ ላይ ወይም ደግሞ በናንህ ላይ ጣቶችህ በጣቶችህ ደግሞ ያ ነገር ተጠቀሰ እንደማለት ነው። እና አሁን ይሄ ስለ መክሉቅ ስናወራ ነው። ስለ አላህ ስናወራ እንደዚህ በቀጥታ ከመክሉቅ ጋር ቅያስ አናደርገው፣ ከፍጡር ጋር አናነጻጽረው። ለተቅሊብ ነው ይህንን ያልኩት፣ ወደ አእምሯችን ቅርብ እንዲልና እንድንረዳው። ሲፈቱ ማዕና የሚባሉት አሁን ማዕነውያና ማዓኒ የሚለውን አይደል ለመለየት የምናወራው። ይህንን ስናቅ ነው ኢንሻአላህ ወደዛ የሚገባል። እና ሲፈቱ ማዕና ወይም ሲፋት ማዓኒ እንላቸው ውጁድ አላቸው፣ ሐቂቀተን ውጁድ አላቸው አሉ ማለት እንችላለን። አሉ ያኒ ዛት ሙተስፍ ቢሲፋት ስንል አላህ ቁድራው፣ ዒልሙ፣ ሰምዑ፣ በሰሩ፣ ሐያቱ፣ ከላሙ፣ ኢራዳው ሰባት ሲፋት ይላሉ ዑለማዎች። እነዚህ አላሁ ተዓላ ከኛ ላይ የጋረደንን ሒጃብ አንስቶልን ቢሆን እናያቸው ነበረ ይላሉ። ግን አሁን ከኛ ጋር እየተከታተሉ ያሉ ሰዎች ተሰውር እንዲያደርጉ አይደለም፣ አይቻልም። እንዲህ ስሉ እንዴት ነው ብለው ለመሳል ሊሞክሩ አይደለም፣ መሳል አይቻልም። ለሃ ውጁድ ሐቂቂ ማዕነን ቃኢም ቢዛት ለማለት ነው። ሰፊ ነገር የጠየቀ ወንድማችን፣ እኛ በአቅላችን ልክ እንወስደዋለን። እንግዲህ ሲፋት ማዕነውያ የሚባሉት እሳ ይህንን
ከፊል አሻዒራዎች የጠቀሱት ነው። ሁሉም አሻዒራዎች ወደዚህ አልሄዱ። በከፊሎቹ አሻዒራ ዑለማዎች በእነሱ አባባል ስንሄድ የእነዚህ መዓኒ ያላቸው ሲፋቱል መዓኒ ያላቸው የሰባቶቹ እነሱን አመላካች ናቸው፣ ወይም በእነሱን የሚገልጹ ናቸው። ወይም ዒልምን ሲፈቱ መዓና እንለዋለን። ከውኑ ላሂ ዓሊመን፣ አላህ ዓሊም መሆኑ የሚለውን ደግሞ ማዕነውያ ይሉታል። አላህ ቁድራ አለው ይሉና ከውኑ ላሂ ቃዲረን፣ አላህ ቻይ መሆኑ የሚለውን ማዕነውያ ይሉታል። አላሁ ለሁ ሰምዑን፣ መስማት ለአላህ የተገባው ባህሪው ነው ይሉና ከውኑሁ ሰሚዐ፣ ሰሚ መሆኑ የሚለው ነው ማዕነውያ ይሉታል። ይህንን ማዓኒ ያኛውን ደግሞ ማዕነውያ እያሉ በዚህ መልኩ ነው የሚጠቅሱት። የሰባቶቹ ናቸው ማለት ነው። ይሄኛው የተረዳ ሰው ይህንም አብሮ ይረዳል። ሀያ ሲፋቶች አሉት ያሉት ዑለማዎች በዚህ መልኩ ነው የሄዱት። ሰባት ማዓኒ፣ ሰባት ማዕነውያ ብለው የተቀሩትን ደግሞ አሁን ሰባትና ሰባት 14 ይመጣል። ስድስቶቹን ደግሞ ከስድስቶቹ አምስቱን ደግሞ ሲፋት ሰልቢያ ይሏቸዋል። እሱ ደግሞ ሲጠየቅ ለጊዜ እናብራራለን ኢንሻአላህ። አንደኛው ደግሞ ሲፋቱ ነፍስያ አና ኩሊን ወደ ዒልሙ ተውሂድ ጠጋ ብለን በደንብ ስንማር ይገባናል ኢንሻአላህ። ኢንሻአላህ እንደው ተውሂድ ትንሽ ሰፋ ስለሚል በደንብ መማር እንዳለብን ያስፈልጋል። መልካም ዶክተር። ወደ ሶስተኛው ጥያቄ ስናልፍ፣ አሁን ሙባረክ ነው። በዚህ ዘመን ያለው የሰርግ ስነ ስርዓትን ሸሪዓዊ ሕኩሙ ብትነግሩን ይላል። ያው ሰርግ የተለያዩ አይነት ሰርጎች ይታያሉ። እንደምንም ከሸሪዓው ሐድ ላለመውጣት የሚሞክሩ የሚጥሩ አሉ። ይሳካላቸዋል፣ የሚሳካላቸውም አሉ። አንዳንድ የተሸንፈው ከሸሪዓው ትንሽ የከለከላቸው ነገሮች የመዳፈር ነገር የሚታያል። አንዳንዱ ደግሞ ኧረ ሰርጌ ነው የሚላለ፣ በቃ እኔ በዚህ ጉዳይ ነው ያልሰማ የሚላለ። ወልዒያዙ ቢላህ፣ ይሄ በቃ ቀኔ ነው ትላለች እሷ። እንደዚህ አትበሉኝ፣ እንደዚህ አታርጉብኝ፣ በቃ ዓለሜን ነቅጭበት ትላለች። እና ይሄ ተገቢ አይደለም። ያው ብዙ ብዙ በአሁን ዘመን የተሰሩ ያሉ ነገሮች ለአሰፍ ሸዲድ በጣም በሚያሳዝን መልኩ ሌሎች ሰዎችን ዝም ብለን ተቅሊድ እያደረግን የካፊሮችን አዳ እኛም ጋር እያመጣን እያስገባን በቃ እንዴት እንደነሱ ካልሆነ ምን ኋላ ቀርነት ይመስለዋል። በቃ ሰርጉን ቀለል እናድርገውና ኸላስ እንደ ግስ እናብላ፣ ሰዎችን ዱዓ አድርገውልን ይሄዱ ከተባለ ኧረ እንዴት ተደርጎ ይባላል? የከሌ ሰርግ እኮ እንዲህ አይነት መኪና ተከራይተው እንደዚህ አምጥተው ይሄን አድርገው እንዲህ አይነት አሁን ማስጨፈሪያ እየተባለ የሚደረግ ነገር አለ። የስፖርት ነው የምናምን ነው እያሉ ሙስሊሞቹ ሳይቀር ማለት ነው ሙስሊሙ ወይ ሙስሊሞች ራሳቸው የነሱ ሰርግ ላይ ሳይቀር እክትላጡ ተገቢ ባልሆነ መልኩ መገፋፋቱ፣ አውረትን መግለጽ በሴቶች በኩል ሱብሃነላህ፣ ያኒ ጌጧን ለማሳየት ጸጉራቸውን ይከፍታሉ። ሌላም ሌላም በጣም ሰውነት ላይ የሚጠባበቅ ልብስ ለብሰው ሴት ልጅ ያኒ አትመራ አይደለም፣ አይመርባት አትልበስ አይደለም ሸሪዓው አይከለክላትም። ግን የሸሪዓን ሐድ ሳትጥስ የሚጠሉ ነገሮች በብዛት ይሰራሉ። ቬሎ ይለበሳል። ያው እንግዲህ ማን የጀመረው እንግዲህ እሱ ሌላ እይታ ይኖረዋል። እሱ ብቻ ሳይሆን አሁን የቬሎን ጊነስ ቡክ ላይ ምናምን እንደሚያዩት እንግዲህ ርዝመት እንደምንም አድርገን እዛ ሪከርድ
ሪከርዱን የያዘው ጋር እንዴት እንደደረሰበት ይመስላልና ሴት ልጅ ልብሷን ራሱ በመጎተት ጉዳይ ላይ በመሳብ ጉዳይ ላይ ቆ ነብዩ ሐድ አስቀምጧል። ያ አላህ አሁን ይሄንን ማን የሚያስተውሰው? እሷ ቢሏ 2 ሜትር 3 ሜትር ሰው ካለ ያዘላት እንደው በ20ናት 30ናት እንደዚህ 30 40 60 ሜትር ድረስ ከዚያም በላይ ብለው እንትን ይሉም አሉና እነዚያን የተከተሉ ከራሃ ላይ የሚወድቁ ያ ብቻ አይደለም፣ ፈኽር ይመጣል፣ አንዳንዴ ጉራ ይመጣል። የምትለብሰው እኔ ሁሉን በልጭ እኔ እንትን ማንም የሚገዳደረው የለም ለማለት ይመጣል። ማዕሲያ ላይ ትወድቃለች። ወሃከዛ ብዙ ነገር አለና እስኪ ሰርጋችንን በቅጡ እናርገው። ሸሪዓው በሚወደው ነቢዩ ዓለይሂ ሰላቱ ወሰላም አግብተዋል። ከአንድም በላይ አይደል ብዙ ሴቶችን አግብተዋል። ወሊማም አድርገዋል። ድግስ ማለት ደግሰዋል። አይ ሰርግ ድግስ አንዳንድ ከባለቤቶቻቸው የተወሰኑትን ያገቡ ጊዜ ወሊማ ያደረጉት በሶ ነበረ። ያ ኢላህ ያ አላህ ሰውይቅ ማለት ነው። እና ስብሃንአላህ በሶ ዛሬ አንድ በሬ ብቻ የሚታረደው ከተባለ ቅር የሚላቸው አሉ። እንዴት አንድ በሬ ብቻ የሚሉ አሉ። በሬ ነው በግ አይደለም። ይሄ ማረድ ይጠላል አይደለም። አውሊም ወለው ቢሻቲም ብለው ነብዩ አለይሂ ሰላቱ ወሰላም ነው ለሰርግ አንድ ፍየንም ቢሆን ረድና ደግስ ብለውታል። ወሊማ ያ እንዳለ ሆኖ ማብላቱ ምኑ እንዳለ ሆኖ ግን ፈኽር በብዛት ይገባል። ብዙ ጊዜ የእሱ ሰርግማ እንዲባል የእሷ ሰርግማ እንዲባል አረ እነሱ ልጃቸውን ሲድሩ እንዲባል እና ብዙ ጣጣ አንዳንዱ ዳ ውስጥ ይገባል። ችግር ውስጥ በትንሹ መብቃቃት ሲችል ቀለል አድርጎ ቤተሰቦቹን ጓደኞቹን ሰብስቦ በልተው ጠጥተው ዱዓ አድርገውላቸው እንዳይሄዱ አሁን ብዙ አንዱ አዳዲስ ፕሮግራም ሲያመጣ በዚህ አጋጣሚ ካሜራማኖችም የሰርጉ መሪ ሆነው እኛ ከፍለው ነው ሰው የሚያመጣቸው። ፕሮቶኮል አለ። እዚህ ጋር እንደዚህ ማድረግ አለብህ፣ እዛ ጋር መቆም አለብህ፣ እጇን ያዛት፣ ጎንበስ በል፣ ቀና በል፣ ተጋደም፣ እንዲህ አድርግ፣ ከዛ ደግሞ እዚህ መናፈሻ ጋር መሄድ አለባችሁ፣ እዚህ ጋር ቁሙ፣ እንደዚህ አድርጉ። ይሄ ፕሮሰስ እየበዛ እነሱ ለካሜራ ማኖች በሺዎች የሚቆጠሩ ገንዘቦች ይከፈላሉ። አንዳንድ ካሜራ ማኖች በስራችን መጣ ሳይሩ አይቀሩም እንግዲህ የሚከታተሉ አላ ኩሊን። እኛ ሲሰብሰብ እናርገውና ወደ ሸሪዓው ጠጋ እያደረግነው እንሄድ ነው። ወንድማችን የጠየቀው ጥሩ ጥያቄ ነው። ያኒ ሁሉም ለምንድን ነው ይሄን ማረጉ የሚለውን ነገር ቆም እነ ከሌ ስላረጉት ነው ወይስ ደግሞ ነብዩ እንዴት ነበረ ድግሳቸው ምን ነበረ ሸሪዓዊ የሚሆነው በምን መልኩ ነው? ዛሬ ባንድ የሚጠሩ ሰዎች አሉ። ወልዓያዙ ቢላህ የሙዚቃ ባንድ ጠርተው የሚያስጨፍሩ ሰዎች አሉ። ሱብሃንአላህ ሸይ ዓጂብ አንዳንድ ጊዜ የሚታየው ነገር ሱብሃንአላህ አልዓዚም። ያኒ ሒጃብ አድርጋ ምን ብላ እሱም የሙስሊሞች ናቸው ምንተወጠሌለም ከዛ ተነስተው ሰው ፊት መጨፈር ይጀምራሉ፣ መደነስ ይጀምራሉ። ሙሽሪትና ሙሽራ እሱ አደብ ከሙዚቃ ጋር ሲሆን ደግሞ ሐራም አስቀያሚ የሆኑ ሐረካቶችን እያደረጉ ይሄ ሁላ እየተቀባበለ ነው አንዱ እያደረሰ ይመጣልና አላህን እንፍራ። መራዋ ባረከላሁ ፊኩም መልካም ዶክተር ሐሰን አየነው ከዛግኒ ደውሎልን ነበረ። ሁለት ጥያቄዎችን አቅርቧል ሐሰን። አንደኛው ጀናባንና ሐይድን ለማውረድ ግዴታ የሆኑ ነገሮች ምንድን ናቸው ይላል። ጀናባንና ሐይድን ያኔ ፈርድ የሆነብንን ትጥበት ለመታጠባቸው ምን ምን ማድረግ አለብን ነው። ማዕዘኖቹ ሁለት ናቸው። መጀመሪያ ንያ ነው። በልባችን ፈርድ የሆነ ትጥበት እንደምንታጠብ መነየት አለብን። ያኔ ንያ ስራችን ኢዕቲባር እንዲያገኝ ወይም ደግሞ ቦታ እንዲሰጠው የሚያደርግ ትልቅ ነገር ነውና
ዝም ብሎ ገላ መታጠብ እንዳይሆን አይ ዋጅብ ስለሆነብኝ አላህ ስላስገደደኝ ነው መታጠበው ብሎ ማሰቡ አንደኛው ግዴታ ነው። ሁለተኛው ሰውነታችንን እንዳለ በውሃ ማዳረስ ነው። ሻዓር ነው በሸም ጸጉራችንንም ወዳችንንም ያንዳንዱን ክፍል ጸጉር ምንም ጥቅጥቅ ቢልም ሁሉንም የሰውነት ክፍል በውሃ ማዳረስ ነው። በዚህ መልኩ ሁለቱ ግዴታዎች ይገኛሉ። አንድ ያው የኪታቦች ላይ መናገኘው ነገር አለ ፉቃሃዎች ሶስተኛ ነገር ይጠቅሳሉ። ሶስተኛው ነገር ወኢዛለቱ ነጃሰቲ ኢን ካነት አላ በደኒሂ የሚሉት ነገር አላቸው። ያኒ የነጃሳ ሰውነቱ ላይ ካለ ያንን ነገር ያስወግደዋልና ነጃሳውን ያስወግደበት እጥበትና ገላው የሚታጠብበት እጥበት የሚል ልዩነት ያመጣሉ። ጀመረ ነጃሳውን ማስወገድ ነው። ነጃሳዋን የሚያስወግድባት አንድ እጥበት እንድትኖርና እንደገና ደግሞ ለገላው አንድ እጥበት እንድትኖር በሚል ተፍሲር ሲያመጡ ነው። በነገራችን ላይ የሚታጠብ ሰው ንያው ጀናባውን ማውረድ እስከሆነ ድረስ በዛው ነጃሳው ከሄደ ወደዚህ ነው ራጂህ የሆነው ቀውል ያብቃቀዋል። አንዱ እጥበት ለሁለቱም ይሆነዋል ነው። በዚሁ ለማስታወስ ያክል አንዳንድ ሴቶች የተጨረፈረፈ ነገር ይሰሙና ከዚህ ቤት ተነስቶ ሊሆን ይችላል በጥያቄ መልክ አኛ ሹሩባ ምናምን ከተሰራን ውሃ ትንሽ ጭንቅላታችን ላይ ካደረግን ያብቃቃናል የሚል ነገር ሲናገሩ ይሰማል። የሚያብቃቃቸው ውሃው ጭንቅላታቸው ላይ ያፈሰሱት ውሃ ጸጉራቸውን እንዳለ ካዳረሰ ነው። ሙሉ ጸጉራቸውም ያዳረስ ከሆነ ነው። ይሄ ሐዲስ የመጣበት ጉዳይ ስለሆነ ማለት ነው። ሹሩባዋን መፍታት ግዴታ ይሆንባታል ወይ? ጸጉሯን ሁለት ሶስት ቦታ አድርጋ ጀዳቢል አድርጋ ከሆነ ለመታጠብ ስፈልግ እንደ አዲስ ተፍታ ወይ የሚለው ይሄ ጉዳይ ኡሙል ሙእሚኒን ተነስቶ ነቢዩ ዓለይሂ ሰላቱ ወሰላም ሲመልሱ ሶስት ጊዜ በእጅሽ አፍሰሽ ጭንቅላት ላይ ካረክሽ ይበቃሻል ብለዋታል። ያ ውሃ እንደሚዳረስ ስለታወቀ ነው። ጸጉራቸውና የኛ ሀገር ሰዎች ጸጉር አንዳንዴ ይለያያል። አንዱ ጸጉር ከሌላው ጸጉር ይለያያል። ውሃ ቶሎ የሚደረስ ጸጉር ያለ በጣም እንትን ካለ ለማይደረስ አለ እና የጸጉሩ ርዝመት አለ። የነቢዩ ባለቤቶች ዓለይሂ ሰላቱ ወሰላም ለትጥበት እንዲቀላቸው ጸጉራቸውን ያሳጥሩት ነበረ ተብሏል። ያ የተወሰነ የተወሰነ ብቻ እንዲወርድ ሙሉ ለሙሉ ይሄ ያው እህቲማም ከማድረግ የተነሳ ነው። እነዚህ ወዶዎች ወይም እነዚህ ሁኔታዎች ኢዕቲባር ውስጥ ገብተው ታሳቢ ሆነው የተወሰነ ውሃ ጸጉር ላይ ቢደረግ ጸጉሩን ያዳርሰዋል ከሚል እሳቤ ነው ነቢዩ ያንን ያሉት ዓለይሂ ሰላቱ ወሰላም፣ እንጂ ዝም ብሎ ውሃ ጠብ ስላደረገች ብቻ አብቃ። አንዳንዶቹ ጸጉራቸውን ጠቅልለው ሌላ ገላቸው የሚታጠቡ አሉ፣ ከሐይድ ወይም ከጀናባ። ጸጉር ባይታጠብም ምንም አይመስላቸዋሉ። ይሄ ከጀናባቸው አይጸዱም ማለት ነው እና ባጭሩ ንያና ሰውነትን በሙሉ ማዳረስ ነው ግዴታ። መልካም፣ ወደ ሁለተኛው ንሂድ። ጀናባ ሲኮን እና ሐይድ ላይ ሲኮን ማድረግ የሚከለከሉ ጉዳዮች ምን ናቸው ይላል። ከዚህ ፊት ስለ ምኪን ሐይድ ጉዳይ ተነስቷል። ሐይድ ላይ ከሆነች አንዲት ሴት ወይም ኒፋስ ላይ የወሊድ ደም ላይ ከሆነች ስምንት ነገሮች ነው ሐራም የሆኑባት፦ ሶላት መስገድ፣ እንዲሁም ደግሞ ጠዋፍ ማድረግ፣ ቁርአንን መሸከም፣ ቁርአንን መንካት፣ እንዲሁም ደግሞ መስጂድ ውስጥ መቀመጥ፣ ቁርአንን በቃሏን ቢሆን መቅራት፣ እንዲሁም ደግሞ ለባሏ ወይም ደግሞ ለአሳዳሪዋ ባሪያ ከሆነች በሚፈቀድበት መልኩ ማለት ነው ለባሏ አሁን ባለንበት ዘመን ስለ ባል እናውራ ለባሏ ግንኙነት እንዲያደርግ መፍቀድ ወይም ደግሞ ማበይነ ሱራ ወሩክ በእምብርትና በጉልበት መካከል ባለው ሰውነቷ እንዲጠቀም ያለምንም ግርዶሽ ያለምንም ሽፋን በቀጥታ ሰውነቷን በመንካት እንዲጠቃቀም መፍቀድ እና ሐራም ይሆናል። እንዲቀረ ነገር ደም ሳይቋረጥ በፊት መጹ እነዚህ ስምንት ነገሮች ሐራም ይሆኑባታል። ወደ ጀናባ የሆነ ሰው ሐራም የሆነበት ጋር ስንመጣ ከነዚህ ከስምንቶቹ መጾምና እንዲሁም ደግሞ የእስቲምታዕ ማበይነ ሱራ ወሩክባ የሙጂማዕ ግንኙነት የተባለው ከሱ በስተቀር ሌሎቹ ስድስት ነገሮች ሐራም ይሆኑባታል እሷም ከሆነች ማለት ነው። መልካም ዶክተር፣ ባረከላሁ ፊኩም። አሚኑ ፊኩም። የተከበራችሁና የተወደዳችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ የተሰኘው ፕሮግራማችን ነው። የፕሮግራማችን ሁሌም ጁማ ምሽት ሶስት ሰዓት ላይ እና እንዲሁም ደግሞ አንድ ቀን ተጨምሮለት እሁድ ከቀኑ 7 ሰዓት ጀምሮ አዳዲስ
ፕሮግራሞችን አዳዲስ ጥያቄዎችን እናስተናግድበት ነው። ሌሎች ቀናቶች ደግሞ በድጋሚ የሚታዩበት ነው ማለት ነው። አብራችሁን ስለነበራችሁ በእጅጉ እያመሰገንን ዶክተር ሚያካር ስለነበሩና ለእናንተ መልስ ስለሰጡ በእጅጉ እያመሰገንናቸው ዶክተርንም እናንተንም እያመሰገንን ከዚሁ ሰዓታችን ያው ስለሚገድበን ለመሰናበት እንገደዳለን። በድጋሚ እያመሰገንናችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።